ባፉ ተናግሮ በእጁ መፈጸም የሚችል አምላክ ከኛ ጋር አለ። ክብር ለጌታ ይሁን። ስለዚህ ከእግዚአብሔር ለመቀበል እንደተዘጋጀ ሰው፣ እግዚአብሔር ለመስማት እንደመጣ ሰው ሆነን በግፊቱን ሆናለን። ሰምቶ የሚመልስ አምላክ ደግሞ ከኛ ጋር መልካም ነገር ያደርጋል። ያመሰግናችሁ ጸልዩ። እግዚአብሔር ሆይ አመሰግናለሁ፣ ቃል ተገኝቷልና እኔም በልቻለሁ እንደሚል ባፉ ቃል ተናግሮ ሃሌሉያ። የሆነው ሁሉ የሆነው ከሱ የተነሳ ነው። ክብር ለጌታ ይሁን። ጸሎታችን ያልከለከለ ምህረቱን ከኛ ያላራቀ እግዚአብሔር ይባረክ። ስለወደደ አዳነን፣ ስለወደደ እግዚአብሔር በቤቱ ጠበቀን፣ ረኝነቱ ጠበቃው ከኛ ጋር ሆኖ። ክብር ለኢየሱስ ይሁን። ደስ ይበላችሁ። በአባታችሁ ገበታ ውስጥ ነው ያላችሁ። አንዳች በማይጎርለው በንጉስ ገበታ ላይ ነው ያለን። እግዚአብሔር የተባረከ ይሁን። የኛ ጉርለት ሳያግደው እኔና እናንተን ወዶ አድኖ ወደ ራሱ የሰበሰበን አምላክ ስሙ ይባረክ። ትላንት ወገኖቹ አልነበርንም፣ ዛሬ የእግዚአብሔር ወገኖች ነን። ዛሬ የእግዚአብሔር ቤተሰቦች ነን። ዛሬ እግዚአብሔር ብርሃን ያበራልን ሰዎች ነን። ኦ ሃሌሉያ! ስምህ የተባረከ ይሁን። ማደሪያህ የተባረከ ይሁን። ጌታ ሆይ እንዲህ ባለው ባንተ አሮማ ባንተ ማዓዛ ውስጥ እንድንገኝ ስለረዳህን ስምህ ይባረክ። ልባችን ውስጥ እየፈለቀ እንደ ማዓዛ ጌታ ሆይ ስለወጣው መልካም የዝማሬ የአምልኮ መንፈስ እኔ አመሰግናለሁ። ልጆችን ስለቀባህ ስምህ ይባረክ። አቤቱ ጌታ ሆይ ትውልድ የሚሰማቸው መልእክተኞች አድርገህ ስላስነሳ ስምህ ይባረክ። በልዩነት ስላቆምካቸው ስምህ ይባረክ። አቤቱ ድባቡ ያንተ ስለሆነ ስምህ ይባረክ። ሰማያት ስለተከፈቱልን ስምህ ይባረክ። ቅዱስ አምላካችን እግዚአብሔር ሆይ በብዙ ትግል የመጣውን ሰው ከፍታ ሰጠህ። እንደገና በጠላቶቹ አናት ላይ የምታስቆም የእስራኤል ቅዱስ እግዚአብሔር ስምህ ይባረክ። ስምህ ይባረክ። ከፀሐይ መውጫ እስከ ፀሐይ መግቢያ ስምህ ይባረክ። ማደሪያ በምስጋና የተሞላ ይሁን። ተርፈን ጌታ ሆይ ከታየ ካልታየ ስውር ከሆነ ከተገለጠ አደጋ ተርፈን ቆመናል በፊትህ። ያልጠፋ ነው ያንተ ምህረት ስለበዛ ነው። ማለዳ ማለዳ አዲስ ነህ፣ ርኅራሄ ብዙ ነውና እናመሰግናል እናመሰግናለን። ከፀሐይ መውጫ እስከ ፀሐይ መግቢያ ክብር ላንተ ይጠቅለል። ከፍ ከፍ እናደርግሃለን፣ እንገዛልሃለን። ቀናችንን ያስዋጀንን መንፈስ ጌታ ሆይ እናከብራለን። አብሮን ጌታ ሆይ የሆነውን ቅዱስ መንፈስህን ሪስፔክት እናደርጋለን፣ ሪኮግናይዝ እናደርጋለን። እግዚአብሔር አለ እንላለን። እግዚአብሔር አለ። ሃሌሉያ! ወገኖች ሆይ እግዚአብሔር አለ፣ እግዚአብሔር አለ። ኦ ሃሌሉያ! የኪዳን አምላክ አለ፣ እየመለሰ ከክፋት የሚባርክ አምላክ አለ፣ መንገዳችን የሚያስተካክል አምላክ አለ። እንደ ስራችን ሳይሆን እንደ ምህረቱ የሚከፍለን አምላክ አለ። እግዚአብሔር አለ፣ እግዚአብሔር አለ። እግዚአብሔር ሆይ ጥማታችን መሻታችን ስለሚፈጸም ስም ይባረክ። ደጆች ስለተከፈቱ ስም ይባረክ። ቅዱስ እግዚአብሔር ሆይ ባፍ ተናግረህ በእጅ መፈጸም የምችል አምላክ ቃልህ ሲወረወር ኮረብቶችን ሲዘል ወደ እያንዳንዳችን እንዲመጣ ያው ቃልህ መልካምነትህና በጎነትህ በመካከላችን ውስጥ እንዲያልፍ እንጸልያለን። ሁሉ ለክብርህ ይሁን። አንተ ልትልቅ እኛ ልናንስ በዚህ ጉባኤ አለን። ቅዱሱን መንፈስ ስጠን እናስተምረን፣ በክርስቶስ ኢየሱስ ስም አሜን። እግዚአብሔር ስም የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ዛሬ ምኞቴ ቅድም ሲነገርም እንደሰማችሁት ሞር ታሪኩን ሳይሆን እግዚአብሔር ቢረዳን ትንሽ ሰዓት አትርፈን
በታሪክ ውስጥ ያለውን ህይወት አብረን እንድንለማመድ ኤክስፒሪያንስ እንድናደርግ የሐዋርያት ሥራ ምዕራፍ 2ን ሰምተን ትረካውን ብቻ አይተን እንድንወጣ አይደለም ፍላጎቴ ምኞቴ። እግዚአብሔር ቢረዳን ከዚህ ቅዱስ አምላክ ጋር ልዩ በሆነ ኢንካውንተር ልዩ በሆነ መነካካስ ውስጥ ገብተን ያ ጭልጭል የሚል ነገር ካለ ደምቆ እንዲበራ እግዚአብሔር በህይወታችን የበላይ እንዲሆን ከታሪክ በላይ የሆነው አባቶቻችንን ደርሶ የቀባ አባቶቻችንን ደርሶ ያስተጣቀ አምላክ በመካከላችን ሆኖ እንቅስቃሴ እንዲጀምር ይሄን እመኛለሁ። እንደምትሰሙት በየአቅጣጫው በየፕሮግራም ማስተዋቂያዎቹ በመናደርጋቸው የጸሎት ግዚያቶች ሁሉ ደጋግመን እየጮህን ያለነው አንድ ኮንቪክሽን እግዚአብሔር በውስጣችን አስቀምጧል። በተለይ 2018 ሲጀምር ከጃንዋሪ 1 ጀምሮ እግዚአብሔር ድምጽን የውሽንፍርን ድምጽ ሊመጣ ያለን ዝናብ በውስጥ በመንፈስ ጆሮ የሰምቼ በእምነት ላለፉት 9 ወራት ይሄን ጮህት እየጮህኩ ነው እየጮህን ነው። አንዳንድ ጊዜ እየጮሃችሁ የሚገለጠው የሚሆነው ነገርና እናንተ የምታልፉበት ነገር አልገጠም ሲል ጥያቄ ይነሳ ይችላል። ግን ዛሬ ለዛም ሁሉ መልስ የሚሆን ነገር እግዚአብሔር ይናገረናል ብዬ ተስፋ አረጋለሁ። ክብር ለኢየሱስ ይሁን። ሰሞኑን አንድ ምስክርነት እየሰማን ነበር። እግዚአብሔር አምላክ እንቅስቃሴ ሲያመጣ በሰዎች ህይወት ውስጥ ረሃብን ሲጨምር እንዲሁ ስላልሆነ ሪቫይቫልን ደጋግመን ስንጮ ስለ ሪቫይቫል ስናወራ እግዚአብሔር አንዳች ነገር እንዳየልን ተስፋ አረጋለሁ። ሰዓቱ በእኛ እጅ አይደለም እንጂ እግዚአብሔር አምላክ በሙላት ወደዚያ ሙቭ እንደሚያስገባን ተስፋ አረጋለሁ። በተለይ ይሄን ዘመን ይሄን የመጨረሻ ዘመን ቁጭ ብለን ዘመኑን ክሪቲክስ በማድረግ ቁጭ ብለን ዘመኑን በተለያየ መልኩ ኮንፍሮንት በማድረግ በሰው ቋንቋ የምናልፈው ዘመን አይደለም። ለዚህ ዘመን የሚበጀው መፍትሄ አንድና አንድ ነው፣ በእግዚአብሔር መንፈስ ውስጥ መቀጣጠል። አሜን። በዛ ሰዓት ውስጥ መንደድ፣ በቃ ልዩነት የሚያመጣ የእግዚአብሔር ክብር አብሮን ካልመጣ በስተቀር ቴክኒካል በሆነ ነገር አናልፈውም። ስለዚህ ምኞቴ የሐዋርያን ሥራ መጽሐፍ እያሰብኩ ምመኘው እንደ ቤተ ክርስቲያን እንደ ኢንዲቪጁዋል ይሄ እሳት ተዳፍኖ ከሆነ እንዲወጣ ጠፍቶ ከሆነ እንደገና እንዲነድ ያ የሚንበለበል የልጅነት ያ እሳት ያ ፓሽን እንደገና ወደ ቤታችን እንዲመጣ መሠዊያዎቻችን እንደገና እንዲታደሱ ሰዎች ስለ መንፈስ ቅዱስ እንዲያወሩ ልጆቻችን እያየናቸው በልሳን እንዲጸልዩ የእግዚአብሔርን ተአምራት እንዲለማመዱ እግዚአብሔር የተባረከ ይሁን። ካወረስን የምናወርሰው ሀብታችን ይሄ እንዲሆን እሱ ነው ጸሎቴም ምኞቴም። ስለዚህ ዛሬ በተለይ ወደ ሐዋርያት ሥራ ምዕራፍ 2 ስንሄድ በጣም ደስ የሚለው ነገር ከብዙ ጥበቃ ከብዙ ዝግጅት ከብዙ ቅድመ ሁኔታ በኋላ ቤተክርስቲያን እንደ ቤተክርስቲያን ኢናጉሬት ያደረገችበትን በዓል ያደረገችበትን በተወሰነ ወቅት ለተወሰነ ጊዜ አንደርግራውንድ ሆኖ ይሰሩ የነበር በቤት ድምጻቸው ሳይሰማ ማንነታቸው ሳይታወቅ ብዙ ጉልህ ነገር በህይወታቸው ሳይታይ ይሰሩ የነበሩ ይማሩ የነበሩ በተለይ ደግሞ ለሶስት አመት ተኩል ከጌታ ስር ቁጭ ብለው ለሆነ አላማ ካልቲቬት ሲደረጉ የነበሩ ሲያድጉ የነበሩ ሲማሩ የነበሩ ሰዎች ግራጁዌት ያደረጉበት እግዚአብሔር አምላክ ለትልቅ አላማ ያስተጣቀበት ቤተክርስቲያን እንደ ቤተክርስቲያን ከጓዳ ወጣ ወደ አደባባይ የፈለሰችበት በትቃቅን ነገሮች ከመያዝ አልፈው ትላልቅ የእግዚአብሔርን አጀንዳ ለዓለም የሚሆንን አጀንዳ ያስተላልፉበት ትልቅ ክብረ በዓል ነው። እግዚአብሔር የተባረከ ይሁን። ትልቅ በዓል ነው። ትልቅ በዓል ነው።
ለዚ ይሄን በዓል ለማክበር ይሄን ነገር ለመስራት እግዚአብሔር አምላክ በዚች ቤተክርስቲያን እንዳደረገ ያ ያባቶቻችን አምላክ ይሄን ታሪክ ስጋ አልብሶ ወደዚህ ጉባኤ እንደሚያመጣው አምናለሁ። አረ አሜን። ስንቶቻችሁ ታምናላችሁ? ክብር ለእግዚአብሔር ስጡት። እግዚአብሔር አምላክ በልዩነት የሚገልጣቸው እግዚአብሔር አምላክ እሳት ያስታጠቃቸው ልጆችን እግዚአብሔር ያስነሳ። መቼ አላቅም፣ ነገር ግን ይሆናል፣ በቅርብ ነው። ጥሶ የሚወጣ ፈንድቶ የሚወጣ ከሰው ኖርም የሚወጣ እግዚአብሔር አምላክ እያየው ያለው ጩኸታ አለ፣ እየሰማው ያለው ጩኸታ አለ። ያ ጩኸት አንዴ ሲፈነዳ እንደ ድሮ አንቀጥልም። እግዚአብሔር ኤክስትራኦርዲናሪ ነገር ያደርጋል። ስጩካቹ አሜን በሉ እስኪ። ክብር ለኢየሱስ ይሁን። ድሮ የሚያቁን ሰዎች እንደ ድሮ አያቁንም። ድሮ የሚያቁን ሰዎች እንደ ድሮ አያውቁንም። ሰፈራችን ውስጥ ልዩነት ይመጣል። ቢሮአችን ውስጥ ልዩነት ይመጣል። አናኗራችን ውስጥ ልዩነት ይመጣል። እምንጠብቀው ጌታ ድንገት ይመጣል። ስጮክ ብላችሁ ይመጣል ብላችሁ ለእግዚአብሔር ክብር ስጡ። ጠብቀዋለሁ እጠብቀዋለሁ። ያባቶቻችን አምላክ ወደዚህ ክብር ያመጣናል። ወገኖቼ ወይ ክርስትናን ተረት ተረት አድርገን ነበር በሚል ያረጀ ታሪክ እንድንኖር እግዚአብሔር ፈቃድ አይደለም። የትላንትና እሳት ነዶ ነዶ አልጠፋም። ዛሬም የሚያቀጣጥሉ ልጆች ከተነሱ እግዚአብሔር ኢግናይት ያደርጋል፣ እንደገና ይለኩሰዋል። ልጆቻችሁን አንሱ ልመርቃችሁ። እግዚአብሔር መቀጣጠልን ወደናንተ ያምጣ። ባልሄዳችሁበት መንገድ የሚመራ እንግዳ ነገር፣ እንግዳ ልምምድ፣ እንግዳ ኑሮ፣ ሃሌሉያ፣ ነጋችሁን ሁሉ ሸፍ የሚያደርግ የእግዚአብሔር ክብር በእናንተ ላይ ይውደቅ። ለክብሩ ይሄን ያደርጋል፣ ለስሙ ይሄን ያደርጋል። ወደድንም ጠላንም ሲዝሩ ነው እግዚአብሔር ይሄን ያደርጋል። አንድ ምኞት ግን አለኝ፣ እግዚአብሔር ሲሰራ ገንዘቡ እንዲያደርገኝ፣ ውጭ ተመልካች እንዳልሆን፣ ክሪቲክስ እንዳላረግ፣ ጥግ ሁኜ ስለ ሰው ጩኸት ወገኖቼ ወይ ክሪቲክስ እንዳላደርግ፣ እግዚአብሔር አምላክ ልጆች የሚወለዱበትን ያን ዴሊቨሪ ሩም እንዲያደርገው። ሬንሃርድ ቦንኬ ምን አለ? ጩኸት ከጠላችሁ ወደ መቃብር ሂዱ አለ። ሂዱ ወደ ሴሚተሪ። ህይወት ባለበት ግን ጩኸት አለ። ዴሊቨሪ ሩም ጩኸት አለ። ልጆች በሚወለዱበት ጉባኤ ጩኸት አለ። ክብር ለኢየሱስ ይሁን። ስለዚህ በዚህ መንፈስ ውስጥ ነን እንድንገሰግስ፣ በዚህ መንፈስ ውስጥ ሁነን አብረን ይሄን መንፈስ ተካፍለን። ትንሽ ነው የምናገረው፣ ጌታ ቢረዳኝ። ያው መቼ ሲሰባኪ ኃጢአት እንዳልሰራ ብቻ ትንሽ ብዬ እንዳልሄድ እንጂ፣ ግን ተለማምደ ነው እንድንሄድ። ይሄ ስጋ እንዲለብስ ወደኛ እንዲመጣ ፈልጋለሁ። ክብር ለጌታ ይሁን። ኧረ አሜን አሜን። ስለዚህ እንሄዳለን። መጽሐፍ ቅዱሳችሁን አውጡና ሐዋርያት ሥራ ምዕራፍ 2 ላይ ማይኩ ካጠገባችሁ ከሆነ አንድ ሰው ቢያነብልኝ፣ ጆሴስ በደንብ ጮክ ብላ አንብብልኝ። ክብር ለጌታ ይሁን። ሃሌሉያ። የተወሰኑ አንድ 13 ቁጥሮችን አንብብልኝ። ቻፕተር 2 ይነበባል። ሁላችሁ መጽሐፍ ቅዱሶቻችሁ ጋር ሆኑ። መቼም ዳኒ እያለ ሴልፎን አትይዙ። ቀጥ የሐዋርያት ሥራ ምዕራፍ 2 የበዓለ ሃምሳ ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። ድንገትም እንደ ብርቱ አውሎ ንፋስ ያለ ድምጽ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው። የእሳት ምላሶች የሚመስሉም ታዩአቸው፣ ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ፣ መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር። በዚህ ጊዜ ከሰማይ በታች ካለው ሕዝብ ሁሉ የመጡና እግዚአብሔርን የሚፈሩ አይሁድ በኢየሩሳሌም ነበሩ። ይህን ድምፅ ሲሰሙ ብዙ ሕዝብ በአንድነት ተሰበሰቡ። እያንዳንዱም ሰው ሰዎቹ በገዛ ቋንቋው ሲናገሩ በመስማቱ ግራ ተጋባ። በመገረም በመደነቅም እንዲህ አሉ፣ እነዚህ የሚነጋገሩት ሁሉ የገሊላ ሰዎች አይደሉምን? ታዲያ እያንዳንዳችን በተወለድንበት በራሳችን ቋንቋ ሲናገሩ የምንሰማቸው እንዴት ቢሆን ነው? እኛ የጳርቴና የሜድ የኤላሜጤም ሰዎች በመስጦሚያም በይሁዳም በቀጶዲያም በጳንጦስ በእስያ በፍርግያ
በፍንፍልያ በግብጽ በቀሬንና አጠገብ ባሉ በሊቢያ አውራጃዎች የምንኖር ከሮም የመጣን አይሁድና ወደ ይሁዲነት የገባን የቀርጤስና የአረብ ሰዎች ስንሆን ሰዎቹ የእግዚአብሔርን ታላቅ ሥራ በየቋንቋችን ሲናገሩ እንሰማቸዋለን። ሁሉም በአድናቆትና ግራ በመጋባት ይህ ነገር ምን ይሆን ተባባሉ። አንዳንዶቹ ደግሞ ያልፈላ ብዙ የወይን ጠጅ ጠጥተዋል በማለትም አፈይዙባቸው። እሺ የተባረክ። በዚህ ወቅት እንዳልኳችሁ ሲጀምር ገና ምራፍ 2 ቁጥር 1 ላይ ባለ 50 በተባለው ቀን ቤተክርስቲያን የተስፋ ቃልዋን ጌታ ኢየሱስ ክርስቶስ ከኔ ሰማችሁትን አብ የተነገረውን መንፈስ ቅዱስን ጠብቁ ብሎ በዝግጅት ወቅት እንደነገራቸው ላስት ዊክ እንዳነሳን እዚህ ጥበቃ ውስጥ ታገኙታላችሁ። እቺ ቤተክርስቲያን እንደ ህብረት በነገራችን ላይ እንደ ህብረት መሰባሰብ ከጀመሩ ቆይተዋል። እንደ አንድነት አሴምብል ሆነው መጸለይ ጀምረዋል። ስለዚህ እንደ ህብረት 120 የሚሆኑ ሰዎች ሆነው በአንድ ላይ ይሄን ወርድ በደንብ እንድሰው ይፈልጋለሁ። ባለ 50 የተባለቀው በደረሰ ጊዜ ሁሉም በአንድ ልብ ነው አብረው ሳሉ ይላል። እስቲ አብረው ሳሉ በሉ እስኪ። አብረው ሳሉ በዚህ ጥበቃ ውስጥ እያሉ ነው ይሄ ክስተት የተደረገው። ቤተክርስቲያን አንድ ነገር ገብቷታል። እንደ ግሩፕ አንድ ነገር ገብቷቸዋል። በተለይ ከትንሳኤው ከዛ ኮንፎርሜሽን በኋላ ከዛ ማጽናት በኋላ ይሄ እኔ ከሄድኩ በኋላ መንፈስ ቅዱስን እልክላችኋለሁ ብሎ ተስፋ የገባ አምላክ ተስፋውን እንደሚፈጽም ያቃል። አሁን ጥያቄው መቼና እንዴት ነው እንጂ ውስጣቸው የሞላ ተስፋ አለ። ደስ የሚለው ሳይንጠባጠቡ አንዳቸውም ሳይጎሉ እነዚህ በተለይ 120ዎቹ ሐዋርያው ጳውሎስ ከኬፋ በኋላ ለ500ዎቹ ታየ ይላል። የቀሩትን የት እንደነበሩ አሁን እሱ ዝርዝር ማብራሪያ የለኝ፣ ግን 120ዎቹ የማርያም እናትን ጨምሮ ወንድሞቹን ጨምሮ አብረው መጠባበቅ ውስጥ ነበር። እግዚአብሔር የገባውን ተስፋ እንደሚፈጽም ይሄ ኮንቪክሽን ውስጧ ስለገባ መጠባበቅን በእግዚአብሔር ፊት መሆንን ደግሞ መምጣትን ደግሞ በእግዚአብሔር ፊት መጮህን ያዘወትሩ ነበር። አንድ ምስጢር ልንገራችሁ። እግዚአብሔር አምላክ ሰሞኑ ዝም ብዬ እያሰብኩ ነበር። እግዚአብሔር መልካም ነገሮችን ቸርነቶችን በጎነትን ይሄን ነገር እነዚህ ብርቅ የሆኑ ነገሮችን ወስዶ የደበቀበት በኔ ቋንቋ ያስቀመጠበት ቨርቹ ይሄ ቁም ነገሮች ባህሪዎች ከባዶች ናቸው። እግዚአብሔር በጎ ነው፣ ቸር ነው። ግን ይገርማችሁ ቸርነቱ በጎነቱ እንዲሁ ዝም ብላችሁ ሜዳ ላይ መታፈሱት አይደለም። መጽሐፍ ቅዱስ ሲናገር የእግዚአብሔርን ቸርነት አድራሻ በደንብ ይናገራል። ዳዊት እንዲህ ነው ያለው መዝሙር 145:9 ላይ እግዚአብሔር ለሚታገሱት ቸር ነው አድራሻ አለው። የእግዚአብሔር ጉብኝት አድራሻ አለው። የእግዚአብሔር ጉብኝት ቦታ አለው። በኮንሲስተንሲ ሳይለዋወጡ ሲዝን ሳያዩ የለምን ብቻ ሳይሆን አንድ ቀን የለም ወዳለ እንደሚቀየር አስበው ኤልያስ እንዳደረገው በጉልበቱ ስር አንገቱን ቀርቅሮ ይጮህ እንደነበረው አንድ ቀን ይሄ የለም የተባለ ሪፖርት ወዳለ እንደሚቀየር አምኖ ለጠበቀ እግዚአብሔር ይመጣል። ይሄን ነው የሚለን። ሃሌሉያ ክብር ለኢየሱስ ይሁን። ይሄን ነው ሉቃስ ይያልን። ሲጠብቁ አንድ ላይ ሳሉ መጠበቅ ቀላል ነገር እንዳይመስላችሁ። መጠበቅ ምናልባት 10 ቀን መሆኑ ነው እናስበው። ይሄ 10 ቀን በእነሱ ማይንድ አልተሳለም። እኔ ከርኩ በኋላ ነው መቼ እንደሆነ አይታወቅም። ነገር ግን በጣም ኤክስፔክቴሽን ውስጥ ሆናችሁ አይደለም 10 ቀን። እኔ አንድ ጊዜ ራሴን ታዝብ ያቃለሁ። ኤርፖርት ሂጄ እንኳን ማለት ነው አይሮፕላኑ እንደወረደ ሰዎች እንደገቡ እርግጠኛ ሆኜ መጀመሪያ እየገፉ ካልወጡ በቃ ቁንጥንጥ ያደርጋል። ሰው መጠበቅ በቃ ተሎ ቢመጣላችሁ የምትጠብቁት ነገር በጣም እዚህ በፊት ነግሬያችኋለሁ አይደል? ሰዎች ተካሰው ሄዶ ደሮ እየጮህ አስቸግሮት ጎረቤቱ ፍርድ ቤት ሄዱ። ለዳኛው አላስተኛኝ አለ የሰውየው ዶሮ። ስለዚህ ለዚህ ነው ልከስ የመጣሁት። ክቡር ዳኛ አለ እኔ ዶሮው ይጮህ እኔን የጎዳኝ
ገና ሰዓቱ ሲደርስ ይጮሃል ብዬ ማሰበ በቃ መጠበቀ እንደ መጠበቅ ያለ ከባድ ነገር የለም የእግዚአብሔር ብርቱ ብርቱ አጀንዳዎች መጠበቅ ውስጥ ነው ያሉት እናንተ ሰዎች ክብር ትፈልጋላችሁ መድመቅ ትፈልጋላችሁ ብሬክ ስሩ ትፈልጋላችሁ እግዚአብሔር በህይወታችሁ እንዲና እንዲ ያለ ነገር እንዲሰራ ትፈልጋላችሁ ዛሬ በዚህ ማለዳ ልንገራችሁ በጥበቃ ውስጥ በትግስት ውስጥ በጽናት ውስጥ ያ ነገር አለ እግዚአብሔር ለሚታገሱት ቸር ነው ቸር ነው ቸር ነው አንዳንዴ መቆም የማያስችሉ የሚቆረቁሩ የሚበሉ ነገሮች ነገር ግን ራሳችሁን በዚያ ጽንታችሁ ስለሚገለጠው ስለ ነገ ተስፋ ስትሉ የምትማጸኗቸው ብዙ የማይመቹ ነገሮች አሉ ለጊዜው ነው እግዚአብሔር አምላክ ሲመጣ ያንተ ዝታ ሁሉ ያሽራል የምንጠብቀው ጌታ ስለሚመጣ እስቲ ጮክ ብላችሁ ይመጣል በሉ እስኪ ባንድ ለተሳሉ እናንተ ሰዎች መጽሐፍ ቅዱሳችን ጠብቀው የከበሩ ሰዎች ጠብቀው የተከናወኑ ሰዎችን እንጂ ይሄ እንደ ሚኒሻ ቶክስ እዚያ ጋር እየተቆሱ የጀመሩ በመጀመር የሚታወቁ ወገኖች ሆይ ውጥን የበዛበትን ህይወት ጅማሬ የበዛበትን ህይወት እግዚአብሔር እሱን አይፈልገውም እግዚአብሔር የቆራጠው ሰው ነው የዲተርሚኔሽን ሰውዎችን እግዚአብሔር እስከመጨረሻ ከሚጸኑት ጋር እሱ ይገለጣል እስጮክ ብላችሁ አሜን ለዚህ ነው መጽሐፍ ቅዱስ ሲናገር በለሱን የጠበቀ ፍሬዋን ይበላል ይላል ጌታውን የሚጠብቅ ይከብራል ወደ ኋላ ነው ያደረገው በደንብ ለገበሬ ይገባዋል በለስ እንዴት እንደምትጠበቅ እንደኔ በሱፍ እንደማይጠበቅ ያቃል ይሰማችሁ ነው ስለ ከነአን እንኳን ያን ስለ ማርና ስለ ወተት የተናገረ አምላክ ለገበሬዎች ስለሚያነቡት ንብ ስለሚያረቧቸው ከብቶች እያሰበ እንጂ በባምባ ሂደህ ትቀዳለህ አልተባለም የእግዚአብሔር በጎነት ትግስት ውስጥ ስላለ መቆየት ውስጥ ስላለ እስኪ ጮክ ብላችሁ አሜን እስኪ እንደገና አሜን ለዚህ ነው ዳዊት በአንደበቴ እንዳልስት ኃጢአተኛ በፊቴ በተቃወመኝ ጊዜ በአንደበቴ እንዳልስት ለአንደበቴ ጠባቂ አደረኩ ዝም ከማለት የተነሳ ውስጤ እሳት ነደደ እንዳልናገር ብሎ የፈራውን ነገር ከቆየ በኋላ መናገር ጀመርኩ አልቻልኩም ቁስሌ ስለታደሰብኝ እንዴ አልኩ አቤቱ የዘመኔ ፍጻሜ ምን ይሃል ነው አሳውቀኝ ብሎ መጮ ሲጀምር እግዚአብሔር ጣልቃ ገባና ዳዊት ቆይ ያኔ ከወንድሞች ለይቶ የቀባህ ማን ነው እግዚአብሔር ያወሩ ይመስለኛል ያኔ አንተ በኔና በሞት መካከል አንድ ርምጃ ቀረ ስትል ዘሎ የገባ ማን ነው እግዚአብሔር ብዙ ትዝታዎችን ካመጣ በኋላ ወዲያው ወደ ራሱ ተመልሶ እንዲያለ እዛው መዝሙር 39 ቁጥር 6 ላይ አሁንስ ተስፋዬ ማን ነው እግዚአብሔር አይደለምን ይልና ትግስቴም ከርሱ ዘንድ ነው ምን ማለት መሰላችሁ እሱ ስላለ ታገሳለሁ ነው ክብር ለጌታ ይሁን እግዚአብሔር ስላልሞተ ታገሳለሁ ሕያው አምላክ ስላለ ታገሳለሁ እሺ ጮክ ብላችሁ አሜን በዛው 40 ላይ በዛው መጽሐፍ ቅዱስ 40 ላይ ቆይቼ አለ የት እንደቆየ እግዚአብሔር ነው የሚያውቀው የሲንከራተት እንደነበረ አናቅም ግን ደስ የሚለው ልቡ ሲመለስ መልሼ እግዚአብሔር እንደጅጠን ነው ደጅ መጥናት ጥሩ አማርኛ አይደለም ለክፉ ሰው የምትናገሩት ነገር ነው ደጅ አስጠናኝ እኮ አስቆመኝ እኮ ምትሉ ዳዊት የዛን ያክል ረዝሞበታል ግን አማራጭ አለኝ ቆይቼ አባቴ ፊት እንበረከካለሁ እርሱም ዘንበል አለልኝ ጮህቴን ሰማይ ከረግረግ ውስጥ አስወጣኝ ክብር ለጌታ ይሁን ትልቅ ኳሊቲ ነው ትልቅ ቨርቹ ነው ትልቅ ቁም ነገር ነው መቆየት ደግ ነው ያሉ ገጥሙ ይል መቆየት ሲያጠገባቸው ያለውን ሰው እንደ ክፍለ ሀገር ሰባኪ ልበላቸውና ታግሰህ ቸርነት ውስጥ ግባ በሉት አይሰማም ታግሰህ ቸርነት ውስጥ ግባ በሉ እስኪ ክብር ለኢየሱስ ይሁን የእግዚአብሔር ጊዜ አለ የእግዚአብሔር ሰዓት አለ የእግዚአብሔር ወቅት አለ የእግዚአብሔር ሲዝን አለ ክብር ለኢየሱስ ይሁን እነዚህ ሰዎች ሲዝናቸው ውስጥ ለመግባት አልተንጠባጠቡ ያማል አስቡ ትላንት በእጁ ተአምራት ያዩ ሲረባቸው እየበሉ እንደፈለገ ተአምራት እየሰራ ያቆያቸው አሁን አብሯቸው ባጸደ ስጋ ሳይኖር ብቻቸውን በተዘጋ ቤት አስቧቸው ብቻቸውን የሆነ ክፍል ውስጥ ገብተው አስቧቸው ግን ደስ የሚለው
ተስፋቸው ሕያው ስለነበር ውስጣቸው የጸና ስለነበር ለመቆየት አቁም አገኙ። መጽሐፍ ቅዱስ በዕብራውያን 12 ላይ ስለ ጌታ ኢየሱስ ክርስቶስ ሲናገር በፊቱ ስላለው ደስታ በመስቀል መከራን ታግሶ ይላል። ወገኖቼ የምንታገሰው ፊታችን ያለ ተስፋ ስላለ እግዚአብሔር ስላለ እግዚአብሔር ስለሚሰራ እግዚአብሔር ዘንበል ስለሚል ክብር ለጌታ ይሁን። ስለዚህ ባለ 50 የተባለው ቀን በደረሰ ጊዜ ሁሉም ባንድ ልቡ ነው አብረው ሳሉ ይላል። እግዚአብሔር ይመስገን እንዲህ አይነት ኒውሶች እንዲህ አይነት ዜናዎች ምንሰማበት ጊዜ አለ። ቀናችን በደረሰ ጊዜ እግዚአብሔር የሚመጣበት ሰዓት በደረሰ ጊዜ እቺን ባለ 50 ቀን ለምን መጽሐፍ ቅዱስ በባለ 50 ቀን ይሄን ክብረ በዓል ይሄን የቤተ ክርስቲያን ምረቃት ይሄን የመንፈስ ቅዱስ መልቀቅ አደረገው። ወገኖች ሆይ በጣም በሚደንቅ ሁኔታ አስቡ። የሰው ልጅ በኃጢአት ከወደቀ በኋላ ከኖህ ዘመን በኋላ በስጋ ለባሽ ላይ መንፈሴን አላደርግም ያለ አምላክ አሁን ሰማያትን ቀዶ በስጋ ለባሽ ላይ መንፈሱን ሊያወርድ ነው። በዓሉ ቀላል አይደለም። አዲስ ኪዳን ሊሰራ ነው። ክርስቶስ ኢየሱስ መጥቶ የሞተበት ትልቁ የመጨረሻውን ሚሽኑን ለቤተ ክርስቲያን የሚሰጥበት ጊዜ ነው። ትልቅ በዓል ነው። ስለዚህ ባለ 50ን መረጠው። ባለ 50 የሚገርማችሁ ባለ 50 በዘሌዋውያን 23 ላይ ሄዳችሁ ከቁጥር 1 ጀምሮ በአይሁዶች የሚከበሩ በዓላትን ስታዩዋቸው ከክርስቶስ ኢየሱስ ሥራ ጋር አብረው የተዛመዱ ናቸው። ከባለ 50 በፊት የበኩራት በዓል የሚባል ነበር። ከበኩራት በዓል በፊት የፋሲካ በዓል ነበረ። በእነዚህ ቁጥሮች በመጀመሪያው ወር በ14ኛው ቀን ሲመሽ የእግዚአብሔር ፋሲካ ነው። ስለዚህ ፋሲካ እናደርገዋለ። ክርስቶስ ኢየሱስ ነውር የሌለው የእግዚአብሔር በግ ሆኖ ፋሲካችን ኢየሱስ ክርስቶስ ታረደ። ክብር ለኢየሱስ ይሁን። ዮሐንስ እንዳለው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንዳለው እንደ በግ ታረደ። ከፋሲካ በኋላ በመጀመሪያው ቀን የበኩራት በዓል በሚባልበት ቀን ኢየሱስ ክርስቶስ ላንቀላፉት ከሙታን በኩር ሆኖ ተነሳ። ክብር ለኢየሱስ ይሁን። አረ አሜን። እግዚአብሔር ይባርክሽ እናቴ። በደንብ ከተጨበጨበ የሽሮ ቅዝ አይደለም፣ ኢየሱስ ተነሳ እየተባለ ይጨበጨባል። አሜን። እስቲ ተነስተዋል በሉ ጮክ ብላችሁ። ትንሣኤን ማብራሪያ ስላጣኮ ነው በሞቱ ቢሆንልኝ ብመስለው ያለ። ልትገልጹት ልታብራሩት የማትችሉት ነገር ነው ወገኖች፣ ከመታወቅ በላይ የሆነ ነገር። የሙታን በኩር ሆኖ ተነሳ። ከዛ በኋላ 7 ሳምንት 7 ጊዜ እንዲደረግ 49 ቀን ይቆይና የመከር በዓል ይባላል። የሃርቨስት ታይም ነው። ስለዚህ ለካህናቱ ይሰጠዋል፣ የመወዝወዝ ስርዓት ይደረጋል። ይህን የመከር በዓል ከዓለማት ያሉ ሰዎች መጥተው የሚያከብሩት ነው። እግዚአብሔር አዋቂ ስለሆነ እነማንን መቼ እንደሚያገኝ ስለሚያውቅ፣ በነገራችን ላይ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮች ትሆናላችሁ የሚለውን አንዳንድ ሰዎች ምን ይላሉ? ዓለምን እኮ ኦልሬዲ አግኝተዋታል። ያኔ ከየዓለማቱ የመጡ ሰዎች በተለያየ ቋንቋ የሚናገሩ ሰዎች በሚሰበሰቡበት ጊዜ እግዚአብሔር ይሄን ታይም ፈለገው። ለምን? አሁን የእህል ነዶ አይደለም፣ የእህል መከር አይደለም። እግዚአብሔር የሚፈልገው የነፍሳት መከር ነው። ክብር ለኢየሱስ ይሁን። አዋቂ አምላክ፣ ቀን የሚያውቅ ሰዓት የሚያውቅ መቼ በምን ሁኔታ መጥቶ እንደሚያከብረን የሚያውቅ አምላክ ስሙ የተባረከ ይሁን። እኔ ድንቅ ይለኛል አንዳንድ መዘግየቶች ወገኖች ሆይ እንዴት ደስ ይላሉ። አንዳንድ መዘግየቶች ለጊዜው ያማሉ እንጂ ክብር ጨምረው ይመጣሉ። ዛሬ ስሙኝ፣ በደንብ ስሙኝ። የዘገየው ክብር ሊጨምር ነው። ኧረ አሜን። ነገር ሊጨምር ነው። ትዝ ይላችኋል ሞርዶኪዮስ ኩዴታውን ባከሸፈ ጊዜ የሆነ ነገር ቢሆንለት ከልብስ ወይም ደግሞ ከማዘጋጃ ቤት ወደ ከዘበኛ ወደ መዝገብ ክፍል ሊሻገር ይችላል። ምንም በጣም በሱ ዙሪያና ብቻ ሊያጠነጥን የሚችል ለውጥ ሊሆን ይችላል። ይሄ ጠበቀው አምላክ፣ ይሄ ታገሰው አምላክ መቼ የመርዶክዮስን ታሪክ ከምን ጋር እንደሚያያይዘው ስለሚያውቅ እንዲህ አድርግ ስለማይባል እግዚአብሔር አዋቂ ስለሆነ ክብር ለጌታ ይሁን። ሰዓቱን መረጠና ትውልድ በሚድንበት ሰዓት አደረገው።
የእግዚአብሔር ትልቅ አጀንዳ ትውልድ ማዳን ነው። መጽሐፍ ቅዱስ ሪዲምሽን ፕላን ያለው የማዳን ፕላን ያለው መጽሐፍ ነው። እግዚአብሔር ከሰራ ወገኖቼ ሆይ በኋላ መጣበታለሁ። እግዚአብሔር መንፈስ ካፈሰሰ እኔና እናንተ የሆነ ነገር አነቃንቆ ሊሄድ አይደለም፣ ሰዎች እንዲዱ ነው። ሲጮክ ብላችሁ አሜን። እግዚአብሔር የተባረከ ይሁን። ሰሞኑን ደስ የሚል ምስክር እንደሰማ በተለይ ፓስተር ቢኒና እኔ ባለፈው ማክሰኞ ዕለት ቨርጂኒያ ሄደን ትክፍት ያለ ሰው አገኘን። ከአገር ቤት ገና ከመጣ ሳምንት ነው። ስለዚህ ተጠቃቀስን፣ ያዘው ያዘው ተባባል። ትልቅ መስቀል አይቼ ስለነበረ ያው ቄስ የግባበት አንተ በእንትን ብዬ እኔ ዞር አልኩ። የሚገርማችሁ አጠገብ ሁኜ ማለት ነው እንዳትለቀውለዋለሁ ወሬ ሲጀመር መጀመሪያ እንትኑን ሰራሁን፣ እንዴት እንደደናነ እኛንም እንደሱ አልኩ። በስልክ ያወራ ልጁ ኧረ አለምደውም ይኸው በር ዘግ ተዘግቶብኝ ምናምን ሲል አይዞ እኛም ተዘግቶብን ነበር ምናምን ብዬ ገባሁ። ኮመን ግራውንድ የሚባላለን አይዞ ትለምደዋለ፣ በር መዘጋቱን ትለምደዋለ። እንዲህ ደግሞ ወክ እያረግ ስታርባክስ እየመጣ ያው እንደዚህ ስለዚህ ምናምን አልኩና ገባሁና ጠቅሸው በል እንዳትለቀው። የሚገርማችሁ ኦልሞስት አንድ 40-50 ደቂቃ ይሆናል አፉን ከፍቶ ሰም መጨረሻ ሊንበረከክ ሊያጸልየው ሲል አክስቱ ልጅ መጣ ነጠቀችው። እግዚአብሔር ይረዳናል። ከዛ በኋላ ስልኩንም ስላለ እናገኘዋለን። እሱ ሆኖ የሚገርመው ሐሙስ ማለዳ ላይ ቫይበር ላይ ያነበባችሁ ሰዎች አንብባችሁታል። በጣም በሚደንቅ አርቲክሌት አድርጎ ጽፎታል። ከእስልምና ባክግራውንድ ያላት የሙስሊም ቤተሰብ ባሏ ክርስቲያን እውነት ትልቅ ራእይ አየች። ዘመዶቿ ምናልባት ይሄ እየተቀረጸ ስለሆነ ከሆነ አደጋ ውስጥ እንዳልገባ ለጥንቃቄ ቀስ አድርገ ቀረጸው። ትልቅ ጀለበያ ያድርገው ሁሉም ያሉበት ነገር ሲሰምጥታ ያለች እሷ ብቻ የሆነ እጅ መጥቶ ሲያተርፋት ይሄን ትመለከታለች። ይሄ ህልም ነው ብላ ትተወውና አደፋፍናው ልትሄድ ትፈልጋለች፣ ግን አለቀቃትም ለወራት። ከዛ አይ በቃ ወደ ባሌ ሃይማኖት ልሂድ ብላ ሞከረችው። እሱም እዛም ላይ ረፍት አላገኘችም። የሚገርማችሁ ሐሙስ ጠዋት ለጸሎት ስንመጣ የሆነ ሰው ደውሎ ማለት ነው አይ በቃ ከዚህ በኋላ አንቺ ወደምትሄድበት ቸርች ልሂድ ብላ ለሆነች ለምታውቃት ክርስቲያን እህት ደወለች። ያች እህት አያያዛች ወደኛ ደወለች ማለት ነው። የሚገርመው መጣች፣ ታሪኩን ሁሉ ተናገረች። እያለቀሰች ወክ አርጋ መጥታ እያለቀሰች ከሙስሊም ቤተሰብ ወደ ክርስቶስ። ቀላል ነገር እንዳይመስላችሁ፣ ክብር ለኢየሱስ ይሁን። ኧረ አሜን። ስለዚህ እንዲያውም ምን ይላል ቢኒ በጽሑፉ ገና ይቀጥላል። ለምን ሮም ማታ ሪቫይቫል እየተጸለየ ነበር። ሪቫይቫል ይኸውላችሁ የሆነ ነገር እኛ እንደምናስበው የሆነ ጩኸት መጥቶ ቤቱ ተደበላልቆ እሳት ተቃጥሎ አይደለም። ኖ ሪቫይቫል ክስተት ነው። ክስተቱ ደግሞ ሰዎችን በማዳን ነው የሚገለጠው። ክብር ለኢየሱስ ይሁን። ትውልድን በመቀየር ነው የሚገለጠው። ስለዚህ እንጮሃለን። ብዙ ውጭ ያሉ ሰዎች ወገኖች ወክ አድርገው መጡ። ይሄ ቀብድ ነው፣ ይሄ ዳውን ፔመንት ነው አለሁ እያለ ነው። እግዚአብሔር ይመስገን። ሮብ ስለ ሪቫይቫል ተጮሆ ሐሙስ እንደዚህ እግዚአብሔር ወክ አድርገው እንዲመጡ የሚያደርግ ከሆነ አንደኛዋት ወንድሟ ከሳውዲ አረቢያ ወስዶ ገና የ13 ዓመት ልጅ እያለች የሰጣትን ቁርአን ቁማ ኢየሱስ ክርስቶስ ጌታ ነው። አሜን። ለግሩፕ ይደል ነበር የመጣው መጽሐፉን ከቤቷ ለማውጣት ማለት ነው። ይሄ ከጥልቃቸው ይያዝ አይሰማ ግዴለም። ከዛ በኋላ ከሄድነው አብረን ከሄድነው መካከል አንዱ አህል ይሄ ኮንዲሽን መጣ ወደ ውስጧና በያምጮ በቃ የሌለ መጽሐፍ የለም እዚህ እንትን ውስጥ ታገኝታላችሁ ለእንትን አስቀምጠነዋል። በእንግሊዘኛና በአረበኛ ያስፈልጋል አንድ ጋር ወገኖች፣ ቀላል እንዳይመስላችሁ። ከልጅነቷ ጀምራ በአክራሪ እስልምና ቤተሰብ ያደገች መጽሐፉ ላይ ቁማ ኢየሱስ ክርስቶስ ጌታ ነው። አረ ያድናል። እስቲ ለእግዚአብሔር ክብር ቁመን እንሰጣለን። ቁመን እየመጣ ነው። ይመጣል። አረ ሃሌሉያ። አምነዋለሁ አባቴ፣ አያሳፍረኝም። የጠበኩት ጌታ ይመጣል። እግዚአብሔር የምትናጠቅ ቤተ ክርስቲያን ያደርጋታል። ልጆች ይወለዳሉ። ወንጌል በአራቱ ማዕዘን ይሰበካል። ተናጣቂዎች ይነሳሉ። ይሄ ምልክት ነው። እግዚአብሔር ይባርካችሁ። ቁጭ ትላላችሁ። ይሄ ምልክት ነው። በቃ
እግዚአብሔር አዋቂ ነው። መቼ ማን እንደሚያድን ዛሬ ወገኖች ሆይ እጭት የበለደ ተአምር ይሰራ ፕሮግራም አጥቀሩ በጣም ፕሮግራም ላይ እሷም በጣም እሱ ብቻ አይደለም በጣም እግዚአብሔር የባሩ እያየናት ነው እያየናት ይባል ፈጣ በብዙ ስራ ውስጥ መጣ እግዚአብሔር አምላክ እንዴ ያደረክ ምን ልላችሁ ፈልጌ ነው እግዚአብሔር እንዴ አይነት ምልክት እየሰጠ ነው እግዚአብሔር የተባረከ ይሁን አሜን ምን ጮህነት አምላክ ሌላ ኢንተረስት የለንም ሌላ ሞቲቭ የለንም ከምናደርገው የተለየ ነገር ለማድረግ አይደለም የእግዚአብሔርን ክብር በሙላት ለማየት እሱ ገኖ ለማየት የእግዚአብሔር ስም እንደገና ከፍ ብሎ ለማየት የገሃነም ደጆች የማይቋቋሙት ቤተክርስቲያን ፋንክሽን ስታረግ ለማየት በአባቶቻችን ዘመን የሰማነው ያ ተአምር በቤተክርስቲያን እንዲሆን አጋንንቶች እንዲወጡ ሽባ እንዲተረተር እውሮች እንዲበሩ የእግዚአብሔር ክንድ እንዲገለጥ ፕራክቲካል እንዲሆን ስጋ ለብሶ እንዲመጣ አዋቂ አምላክ ነው። ባለ 50 በተባለው ቀን ይሄን ነገር አደረገ። ቤተክርስቲያን የተስፋ ቃሏ መንፈስ ቅዱስ ስትተባበቅ ነበር። ደም ሰሚለው ጉርኒውስ አሁን ቤተክርስቲያን ከጥበቃ አልፋ ቁጥር 2 ላይ ሩቅ ሰዓት ሄዶ እንዲህ ነው የሚለው በአንድ ልብ አብሮ ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምጽ መጣ ተቀምጠው የነበሩበትን ቤት ሁሉ ሞላው እንደ እሳትም የተከፋፈሉ ልሳኖች ታያቸው በእያንዳንዳቸው ለተቀመጡባቸው በሁሉም መንፈስ ቅዱስ ሞላባቸው መንፈስም ይናገሩ እንደሰጣቸው በሌላ ልሳኖች ይናገሩ ጀመሩ ረብሽ ሆነ ከሰማይ ይሁኑ ከምድር ይሁኑ አያውቁትም ራሳቸውን አስፋልት ላይ አገኙ ራሳቸውን ስርዓት አልበኛ ሆነው ከአይሁድ ካልቸር ከተለመደው የጸሎት ስርዓት ወጥተው ያቫያ ተራ ዲያና ማሳ ተራ ጋላቫ ዲያና ሞስ አገሩን ሁሉ ሞሉት። ክብር ለኢየሱስ ይሁን። አገሩ ሁሉ ሞሉት። ይሄ አይሁድ ልማድ አይደለም። ይሄ የተለመደ ስታተስኮ አይደለም። ሰበሩት። አሁን ስርዓት አልበኛ ሆኑ። ወደ ሰፈር ሁሉ ያነደዱት ሄዱ። ክብር ለጌታ ይሁን። በልሳኖቻቸው የጸለዩ ሰዎች በተሰበሰቡበት በዛ ቤተ መቅደስ ላይ ሌላ በዓል የባለ 50 እየተከበረ አሁን ሌላ ባለ 50 አሁን ሌላ የወይን ጠጅ አሁን ሌላ ክብር ለጌታ ይሁን። የትላንቱ የወይን ጠጅ እነሱን ራሳቸውን እንዳይቆጣጠሩ ለአመጽ አደረጋቸው። አሁን ሰልፍ ኮንትሮል የሚያደርጉበት ራስን የሚገዙበት ጀግኖች የሚሆኑበት እግዚአብሔርን በሙላት የሚያከብሩበት ያ ክብር ሆነ። ክብር ለጌታ ይሁን። ጀመረች ማምለክ ጀመረች። ከሥርዓት ውስጥ ወጡ፣ ከኖርም ውስጥ ወጡ፣ ሰበሩት። ክብር ለጌታ ይሁን። ስጮክ ብላችሁ አሜን። አላፈቃችሁ? አላፈቃችሁ? ሰበሩት። ሲጀምሩ እንጂ ሲጨርሱ አይታወቅም። ሰበሩት። 24/7 ቤተክርስቲያን ተከፈተች። እግዚአብሔር ሥራ በዛላችሁ። አሜን። አቤት እዛ በኋላ የሆነው ነገር አትጠይቁኝ። በየሳምንቱ በየሰርኩ በየበዓላቱ ይመጣ የነበረ አይሁድ አሁን በቃ ጠበል ፈለቀ። ክብር ለጌታ ይሁን። እሳት አዩ። ማስታወቂያ ያስፈልግም። ታላቅ ታናሽ አይባልም። እግዚአብሔር በተገኘበት ሥራው ራሱ። ክብር ለጌታ ይሁን። እሳት ባለበት የእሳት ራት ምንም ነው። እሳት ትሏት ኢንቪቴሽን ሳትልኩላት ብቻ ብርሃንትይ ብቻ ብርሃንትይ ሰዎች መጎርፍ ጀመሩ። የሚገርማችሁ ማምለክ ጀመሩ። ያ የተስፋ ቃል አንድ ቃል ልናገር። ድንገት ሲድንገት በሉ እስኪ እባካችሁ ድንገት በሉ እስኪ ከዚህ በላይ በሆነ ድምጽ ሲድንገት በሉ ከዚህ በላይ በሆነ ድምጽ ሲድንገት በሉ። ድንገት እኮ የመጽሐፍ ቅዱስ ቋንቋ አይደለም፣ የእግዚአብሔር ቋንቋ አይደለም። ድንገት ለኔ ነው፣ ድንገት ለናንተ ነው፣ ድንገትም ይገባው ለናንተ ነው። በእግዚአብሔር ታይም የተቆረጠ ነው። ግን እግዚአብሔር ይመስገን ለኛ ከእውቀታችን ትንሽ ከፍለን ለምናውቀው ግን ድንገት የሚሆን ሰርፕራይዝ የሆነ ቪዚቴሽን አለ፣ የእግዚአብሔር ጉብኝት አለ። እስኪ ጮክ ብላችሁ ድንገት በሉ እስኪ። በቃ ቀድም ያልኳችሁ ጠብቁ፣ ግድ የላችሁ በኔ ሁንባችሁ አትልቀቁ። ደግማችሁ ሐመር አድርጉት። ሰው ምንም ይበላችሁ፣ ሰው ምንም አይነት ትችት ይስጣችሁ፣ ብቻ እግዚአብሔር ከእናንተ ጋር ይሁን።
ብቻ የምትለምዱት ለክብሩ ይሁን። እግዚአብሔር ድንገት ይመጣል። እባካችሁ ድንገት ይመጣል። አሜን ይመጣል። አንድ ታሪክ ያነበብኩ ነበር በ1871 ላይ በጣም በወንጌል ሰባኪነቱና በጸሎት ህይወቱ የታወቀው ዲኤል ሙዲ የሚባለውን ሰው ታሪክ። የሚገርማችሁ ቺካጎ ውስጥ በነበረው ቸርች ያገለገለ ያለ እግዚአብሔር ሁለት እናቶችን ሁለት እህቶችን ሸክም ሰጣቸው። ፊት ወንበር ነው የሚቀመጡት። ምን ብለው መጸለይ ጀመሩ? እግዚአብሔር ሆይ እባክ ፓስተራችን መንፈስ ቅዱስ ሙላው። ከዛ በፊት ይላል ሲናገር ስብከቴ የሆነ እንደ ብራስ ጫጫጫጫጫጫጫ ሚል ነበር አለ። ያስታውቃል ሰው ጋር የማይገናኝ ህይወትም የማይሰጥ ነበር አለ። እና ቆሞ ቁጭ ብሏል ይጸልያሉ። ስለኔ አለም ይጸልዩት። አንዳንዴ ሪቴት ያረጋኛል አለ። ሪቴት ያረጋኛል አለ። በቃ እነዚህ ሰዎች የሆነ በቃ አያሞኬ እኮ ነው አለ። በኋላ ላይ ግን ኮንቪንስ ሆንኩ አለ። እሱ ኮንቪንስ ሆንኩና ጸሎታቸው መቀላቀል ጀመርኩ። እንዲያውም በአምልኮ ቀን ከምትጮሁ ለምን ሌላ መጮሃ ጊዜ ሮም ማታ እናደርገው እንዳላችሁት ማለት ነው። አርብ ከሰዓት እናርገው ጆይን አረኳቸው ይላል። ጆይን አረኳቸው መጸለይ ጀመርን። መንፈስ ቅዱስ ይሞላ ይያሉ እነሱ። በመሰረቱ አንድ ብርቱ ማሳሰብ ያልስጣችሁ እግዚአብሔር ሲረዳችሁ ጸልዩልን። ሰማችሁ? ለምላሜ ባላያችሁ ጊዜ የደረቅን በመሰላችሁ ጊዜ ኮሙኒኬት ማድረግ ባቃተን ጊዜ እግዚአብሔር የምልጃ ልብ ይስጣችሁ። አሜን። እሺ አሜን። በቃ ሁለት እኔ ደስ የሚለኝ በየሄድኩበት የሚሸከመኝ ሰው አላጣ። እና አዲስ አበባ በጣም ጥሩ እናቶች ነበሩ። አቤት በተለይ አሁን አንዷ ወደ ጌታ ሄዳለች። በጣም ክፍለ ሀገር ሰወጣ ሮብሩቅ ቀን ጸለታችን በቃ ሁሌ ይሸከሙልኝ። አንዳንዴ በደከምኩ ጊዜ ተስፋ አድርጌ የምተኛው የእነሱን ጸሎት ነው። ሰማችሁ? እንዲህ የሚሸከሙኝ አገር ቤት እያለን ገና ከክፍለ ሀገርም ታች ገጠር እያለሁም እግዚአብሔር ሲባርከኝ የሚጮሁልኝ። አሁንም እግዚአብሔር ይመስገን ስለምትጮሁልን እግዚአብሔር ይባርካችሁ። ባትነግሩኝም እንደምትጮሁልኝ እጠረጥራለሁ። ነው ለእናንተም ጮህ ታቆማችኋል። አለቅና ተያይዘን ቃል አልገባችሁም? እስቲ በጸሎት አብረናችሁ እንቆማለን በሉ እስኪ። ኧረ አሜን። በቃ እነዚህ እናቶች እግዚአብሔር አስነሳለት፣ እሱም ተቀየረ ገባ። እንግዲህ እሳት አውርዳሉ። የሚያሳዝነው ታዲያ ያ ጩኸት የመንፈስ ቅዱስን እሳት ሳይሆን ወደ ዲኤል ሙዲ ቤተ ክርስቲያን ሊትራል እሳት አመጣ። ዘግሬት ቺካጎ ፋየር የሚባል በታሪክ ውስጥ የታወቀ እሳት መጣና ቸርቹን አቃጠለው፣ ቤቱን አቃጠለው። እሱ ሲናገር ምን ይላል? እዛ ቦታ ላይ መጽሐፍ ቅዱሴንና ሪፒቴሽኔን ብቻ ይዤ ወጣሁ ይላል። የቀረኝ ሌላ ሀብት የለም አለ። ባዶ እጁን። እግዚአብሔር ይመስገን። አለመነካካት ነዋ። ለነውጥ ለለውጥ እየጸለይክ ለለውጥ እየጮክ ነውጥ አይቀርም። አንዳንድ ክራኮች ስታዩ የምስራች ሪል የሆነው እየመጣ ነው። ኧረ አሜን። አንዳንድ ውጥረቶች ሲመጡ ፕሬይስ ጋድ ይባላል። ለምን? እግዚአብሔር ሙሉ የሆነው አምላክ ሲመጣ መንበርከክ እንድችል ማመስገን እንድችል ለእግዚአብሔር ክብር ማምጣት እንድችል የጌታ ስም የተባረከ ይሁን ይችላል። እግዚአብሔር እንድትል ሃምብል እንድትሆን ነው። ተቃራኒ የሰዎቹ ጸሎት ፓስተራችን በእሳት ቀባው፣ መልሱ የፓስተራቸውን ቤት እሳት በላ። ሰውየው ይሄ የሆነው ሰመር ላይ ነው። በ1871 ያ ፋየር የተከሰተው ዊንተር ላይ ኖቨምበር 24 በ1871 ዓመተ ምህረት። ከዛ የገንዘብ እርዳታ ማሰባሰብ ስለነበረብኝ ወዳጆቼን ፍለጋ ኒውዮርክ ሄድኩ ይላል የሰው። ግቡና ባዮግራፉን እዩት። በጣም አስደናቂ ታሪክ። እግዚአብሔር ካስነሳቸው ቁንጮ ሰባኪያን የእግዚአብሔር ሰዎች መካከል ነው። ከዛ ብር ለማሰባሰብ እጄ በኒውዮርክ ጎዳናዎች ሁል ጊዜ በቃ አለቀቀኝም አለ። እነዛ እናጸሉ አሁን የተቃጠለው አይደለም ያጣሁት ነገር አይደለም አለ። ብር ልጠይቅ ነው የሄድኩት አለ። በኒውዮርክ ስትሪቶች ላይ ግን
የአባቱ ራዲያናሞስ እግዚአብሔር ሆይ እባክህ መንፈስን ሙላኛል። በቃ ይሄ ሙላኝ የሚለው ነገር መጣብኛል። ቀባኝ፣ አቀጣጥለኝ፣ አድርገኝ። ይሄን ማለት አበዛዋል። አንድ ቀን ድንገት በኒውዮርክ ጎዳና ላይ የሄድኩኝ ድንገት አሁን ኤክስፕሌን ላደርግላችሁ የማልችለው አንድ ክስተት ሆናለ። ድንገት የሆነ ኃይል መጣና እጄን ያዘኛል። ክብር ለኢየሱስ ይሁን። ሰበኋላ ምን እንደሆንኩ አላውቅም። በሚቀጥለው ጊዜ የተለመደውን አገልግሎት ለመስጠት ሄድኩ አለ። ልብ በሉ፣ ሄድኩ አለ። የሰበኩት ድሮ የሚሰብካቸውን ያን እውነት ነው አለ። ስብከት አልቀየርኩም አለ። የሚገርመው ግን አለ ባልተቀየረው በዛ ስብከት እውነት የእግዚአብሔር ቃል ትሩዝ እግዚአብሔር ማዳን ጀመረ። በመቶዎቹ ገርፎ ወደ ጌታ መምጣት ጀመሩ። እግዚአብሔር የተባረከ ይሁን። ከዛም ቀን በኋላ ከዛ ጊዜ በኋላ የዲኤል ሙዲ ታሪክ ተቀየረ። እግዚአብሔር ኢንተርናሽናል ኢቫንጀሊስት አደረገው። አውሮፓ ውስጥ ሄዶ ከነስፐርጀን ጋር ከታላላቅ የእግዚአብሔር ሰዎች ጋር በአንዴ 50,000 60,000 የሚያደምጠው ታላቅ የእግዚአብሔር ሰው ሆኖ ተነሳ። ወገኖቼ ወይ ሁለት እናቶች የጀመሩት ያ የእግዚአብሔር ክብር ምድርን አጥለቀለቀ። ኧረ አሜን ይባላል። ኧረ አሜን ይባላል። እንዳትንቁት የጥቂቱን ቀን የናቀ ማን ነው ይላል እግዚአብሔር። ትዝ ይላችኋል በእነ ዘሩባቤል ጊዜ መጥተው ቤት ስለሰሩ እንደ ድሮ የወርቅ ጊዜ ስላልሆነላቸው ናቁት፣ ማልቀስ ጀመሩ። ስለዚህ ነብዩ መጣ። የጥቂቱን ቀን የናቀ ማን ነው አለ። ከፈለጋችሁ እንዲያውም እግዚአብሔር ከፊተኛው ቤት ይልቅ የኋለኛውን ቤት ያከብራል። ለምን? እግዚአብሔር በሰው ስራ አይደገፍም። እግዚአብሔር ትልቅ አምላክ ነው። ጥቂት የምትሉትን ነገር እግዚአብሔር ያከብረዋል። ስለ ጌታ ክብር እንሰጣለን። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ወገኖች ሆይ መንፈስ ቅዱስ እንደሚል ወረደ። ያ የተስፋ ቃል ወረደ ወረደ ወረደ። አይናቻቸው እያዩት ድንገት ነውጥ ሆነ። ቤቱን እሳት ሞላው፣ ክብር ሞላው። የእግዚአብሔር ክብር መምጣት ጀመር። እነዛ ሰዎች ሁሉን ነገር ተውና ወርሺፕ ማድረግ ጀመሩ። ያን ታሪክ ያዩ ሰዎች ነው የሚነግሩን የእግዚአብሔርን ስራ፣ የእግዚአብሔርን ታላቅነት በቋንቋቸው ሳይቀር እያከበሩ ነበር ይላል። ወርሺፕ ማድረግ ጀመሩ። ሌላ ስራ ሰሩ። እግዚአብሔር ሲመጣ ወርሺፕ ነው። ሰማያት ጋር ወርሺፕ ነው። 24/7 እግዚአብሔር ይባርካቸው። ዛሬ አንድ ሰዓት ነው ቀጥ ያለ አንድ ሰዓት ያስመለኩን። በሚቀጥለው 4 ሰዓት እናመልካለን፣ ተስፋለን። ጌታ ይባረክ እንጂ 20 ደቂቃ እኮ መስማት አትችሉም። ትልፈሰፈሳላችሁ፣ ትቆማላችሁ። እውነተኛው የሆነው ሪቫይቫል ሲመጣ የእግዚአብሔር እሳት ሲነድ መጀመራችን እንጂ መጨረሳችን ትዝ አይለንም። እግዚአብሔር ይህን ጉብኝት ያደርጋል። ሲያመነ ሰው ጮክ ብሎ አሜን። ወረደ የእግዚአብሔር መንፈስ። ክብር ለጌታ ይሁን። መንፈስ ቅዱስ ወደ እነርሱ ሲወርድ ታያላችሁ። ድንገት እንደ አውሎ ንፋስ እሳት፣ ልሳን የሚባሉ ነገሮች መጡ። ክብር ለጌታ ይሁን። እግዚአብሔር አምላክ ትላንትና ቋንቋቸው ለአመፅ ሲተባበር የተደባለቀውን ያን የባቢሎንን ታሪክ ያን ፍርድ ሪቨርስ አደረገው። ዛሬ ቋንቋዎች ለእግዚአብሔር ክብር ይዘምራሉ። ዛሬ ቋንቋዎች የእግዚአብሔርን ታላቅነት ያወራሉ። ዛሬ ለመከፋፈል ሳይሆን ሃሌሉያ። ወገኖቼ ሆይ ዩኒቨርሳል የሆነ የማያጣላን ቋንቋ ልሳን ነው። ከዚህ ቀን ጀምሮ ማንም ሰው በሌላ ቋንቋ እንዳያወራ ተፈርዶበታል። ክብር ለጌታ ይሁን። ደስ አይላችሁ? ተሞሉ ተሞሉ። አንድ ምስል ንገራችሁ። ይህን ተናግሬ እንጸልይ። ቅድም እንዳልኩት ያን ኃጢአት ማድረግ አልቀረ እንጸልይ ያለን ብዬ እግዚአብሔር የተባረከ ይሁን። ቅቡል ነው። ይኸውላችሁ አንዳንድ ሰዎች ጥያቄ ያላቸው በልሳን መናገር የመንፈስ ቅዱስ መሞላት ምልክት አይደለም ብላቸው የምትመጉትን ሰዎች ከትልቅ አክብሮት ጋር ባክግራውንድንም ሪስፔክት በማድረግ የሙሉ ወንጌል ሰው ስለሆንኩ ምልክት ነው። ስሙኝ፣ ምንቀላቅላቸው መረዳቶች አሉ። በመንፈስ ቅዱስ መጠመቅና በመንፈስ ቅዱስ መሞላት በጣም የተለያዩ ነገሮች ናቸው። እዚህ ባለ 50 ላይ ሀፕን ያደረገው ጥምቀት ሳይሆን ሙላት ነው። መጽሐፍ ቅዱስ ተሞሉ። እነዚህ ሰዎች ጥምቀቱንማ ትላንት እፍ ባለ ጊዜ ወደ ክርስቶስ አካል ገብተዋል። ስሙኝ፣ የመንፈስ ቅዱስ ጥምቀት ማለት አንድ ሰው ንስሐ በገባ ጊዜ ወደ አካሉ ሲገባ የሚያደርገው የመጀመሪያው የደህንነት ስርዓት ነው። እንዲያውም እኮ ንስሐ ገባ ነው ምንለዋል።
into it gabba wede akalu gabba yegzavier lij hone andim stilingarachu manim dagim tawoldo kegzavier menfes al tawolderkum aylem yetawolderno kegzavier menfes no ahun iyaworran sala yallelo sala mulat no yollachu betemqet wede akalu gabban bemulat gin akalachin wede sun nasgebale እግዚአብሔርን የሚያከብር ኑሮ ኖራል የነፍስ መዳን ሆኖልናል በጥምቀት ከሱ ጋር ተዋውቀናል ነፍሳችን ጌታን አውቀዋለች በሙላት ግን ራሴን ሰረንደር አረጋግለታለሁ ተጠራጣሪው ደፋር ይሆናል እማያምነው ሰው አማኝ ይሆናል ራአሜን ይባላል ይሄ ለምምድ ያስፈልግና ሙላት ይባላል ጥምቀት አንዴ ነው አንድ ጥምቀት ነው ያለው ሁሉ ጊዜ ጌታ ስትቀበል አትኖርም ጥምቀት አንድ ነው ሙላት ግን በየምዕራፉ ሙላት ግን በየመንደሩ በየጧቱ አሁን ተመልተ ከሰዓት ትችላለ እንደ ራህብህ ነው እንደ ፍላጎትህ ነው አንድ ምስል ንገራችሁ ያለ መንፈስ ቅዱስ ሙላት እግዚአብሔርን የሚያከብር ህይወት ልትኖሩ አትችሉ የእግዚአብሔር ልጆች ግን ናችሁ የእግዚአብሔር ልጆች ግን ናችሁ ለዚህ ነው በመንፈስ ቅዱስ ስትሞሉ ኢኒሻል ሳይኑ በልሳን መናገር ነው ለምን ካላችሁ መጽሐፍ ቅዱስ ላይ የምታያቸው ሰዎች ጳውሎስ ሲሞላ ሲጠመቃናዩም ተሞልቶ ግን በልሳን እንደሚያወራ አንደኛ ቆሮንቶስ ምዕራፍ 14 ላይ አለች። የትኛውንም የመንፈስ ቅዱስን ሙላት ኤክስፒሪያንስ ያደረጉ ሰዎች በልሳን ይጸልያሉ። አንድ ምስል ልንገራችሁ እኔ ብዙ ሰዎችን ረድቻለሁ በዚያ ከታጨ መንፈስ ቅዱስ መጣና በላያቸው ላይ ተቀመጠ እንደ ሳትን ልሳን ያለ ምላስ ያለ አናገራቸው አይደለም ስሙኝ አናገራቸው አይደለም መንፈስ ቅዱስ እንደሰጣቸው በሌላች ልሳኖች በሌሎች ቋንቋዎች ይናገሩ እስቲ ይናገሩ ጀመር በሉ እስኪ ስለዚህ አንተ ስላልፈቀድክ እንጂ መንፈስ ቅዱስ ስላልተሞላህ አይደለም በልሳማት እናገር ካንተ ፈቃድ ጋር ስለሚያያዝ እንከረጅ አረጋቸዋለሁ ወገኖች ሆይ አንዳንድ ጊዜ በስራ ራሳችሁ ደክሞ ስጋችሁ በጣም ኤግዞስት አርጎ ተንበርክካችሁ በአማርኛ በመታወቁት ቋንቋ መጸለይ ሲከብዳችሁ በልሳን በጸለያችሁ ጊዜ አቤት ያን ሁሉ ቆሻሻ ጠርግርግርግርግርግ ያረግና ወስዶ ካባታችሁ ጋር ኮኔክት እንድታደርጉ ያረጋል ስለዚህ መጽሐፍ ቅዱስ ሲናገር በልሳን ከመጸለይ አትከልከሉ በልሳን የሚጸልይ ራሱን ያንጻል መጽሐፍ ቅዱስ ሁለት አይነት ልሳኖች አሉ አንደኛ ቆሮንቶስ 12 ላይ ጊፍት የሆነ ፕሮፌቲክ የሆነ ተርጓሚ የሚያስፈልገው አንተ ለማነጽ የምትናገረው ይሄ የመንፈስ ቅዱስ ሙላት ምልክት የሆነውን ልሳን ግን በፍጹም ተርጓሚ ያስፈልገው ማነጽ ነው እንዲያውም መንፈስ በማይናገር መቃተት ይቃትትልናል ይማልድልናል እንዴት እንደምንጸልይ አናውቅም አንዳንዴ የጸሎት አቅጣጫው ጠፍቶብን ነገር ግን በልሳናችን ሼርካ ሃዶዶቦስ ስንጸል ሰማይ ይከፈታል አረ አሜን እስቲ ጮክብላችሁ አሜን ሀብት ነው አቅማችሁ ነው ጉልበታችሁ ነው ሚስ አታድርጉት የተሰጠ ኦሬዲ በጀት ሊወረ ነገር ነው ክብር ለጌታ ይሁን እግዚአብሔር እንካችሁ ያለ ነገር ስለዚህ ወገኖች ወይ ይሄን አፍቆት ይሄን ራብ እንድትጠሙት እንከረጅ አረጋችኋል ከዚህ በላይ አልሄድም ታግሳችሁ ሰው ሳይወጣ ሁላችንም እንቆምና ሁለት ለሁለት ካጠገባችሁ ካለው ሰው ጋር ሆናችሁ ሙላኝ ተቆጣጣረኝ ማለት ወንድማችን እንደዘመረው